እሁድ ዕለት እናቴ ያስተማረችኝን የቅቤ አነጣጠር ላሳያችሁ። እናቴ ቅቤውን እስክታዘጋጅ ድረስ እኔ ከሰል አያይዝላታለሁ። ስቶቭ የምትጠቀሙ ከሆነ ቅቤው እንዳይቃጠል በጣም በዝቅተኛ ሙቀት መብሰል ይኖርበታል። ከሰል ካያያዝኩ ትንሽ ረጅም ጊዜ ሆኖኛል፣ ግን እንደዛም ሆኖ ረጅም ሰዓት አልፈጀብኝም። እናቴ የተጠቀመችው 3 ኪሎ ለጋ ቅቤ ነው። ለጋ ቅቤ ለክትፎ፣ ለአይብ፣ ለጭኮ፣ ለቡላ እንዲሁም ወጥ ላይ ባናቱ ለመጨመር ተመራጭ ነው። ቅቤው በዝቅተኛ ሙቀት መቅለጥ ይኖርበታል። ቅቤው ሙሉ ለሙሉ እስኪቀልጥ ድረስ በእርጋታ ማማሰል ይኖርብናል። ቅቤው ሙሉ ለሙሉ ቀልጦ ሲያልቅ ቪዲዮ ላይ እንደምትመለከቱት ይሆናል። አሁን ቅመማችንን እናዘጋጃለን። 6 የሾርባ ማንኪያ ደርቆ ተፈልፍሎ የተፈጨ ኮረሪማ እንጨምራለን። ኮረሪማውን ከጨመርን በኋላ በደንብ እናዋህደዋለን። እናቴ ኮሰረቱን እስክታዘጋጅ ድረስ ማማሰል ተፈቅዶልኛል። ኮረሪማው ከገባ በኋላ በጣም ደስ የሚል ጠረን አለው። 6 የሾርባ ማንኪያ ደረቅ ኮሰረት እንጨምራለን። አንድ የሾርባ ማንኪያ ነጭ አዝሙድ እሽት አድርገን እንጨምራለን። ቅመሞቹን ከጨመርን በኋላ ማማሰል ማቆም የለብንም፣ ምክንያቱም ሊገነፍል ስለሚችል። ቅቤው እንደምታዩት አረፋውን በዚህ መንገድ እየጨረሰ ነው። እኔ ቪዲዮውን ትንሽ ስላፈጠንኩት ነው እንጂ ረጅም ሰዓት ነው የማሰል ነው። ሁሉም ቅመሞች ገብተው ካለቁ በኋላ ቅቤው ሲፈላ ያመጣው መዓዛ በጣም ልዩ የሆነ መዓዛ ነው። አሁን ድስቱን እየከደንን አረፋውን እናስጨርሳለን። አረፋው ዳርዳር ላይ ስለሚወጣ የወጣውን አረፋ በማማሰያው ወደ ውስጥ መክተት ይኖርብናል። አረፋውን ከጨረሰ በኋላ
ድስቱ ስሩ እንዳይዝ ቶሎ ቶሎ ማማሰል ይኖርብናል። አሁን ቂቤው እየደረሰ ነው። ከማውረዳችን በፊት በከፍተኛ ሙቀት ለመጨረሻ ጊዜ አንዴ እናንተከትከዋለን። ቂቤው አሁን ዝግጁ ሆነ ማለት ነው። አሁን ማጥለያችንን እናዘጋጃለን። ከማጥለያው በተጨማሪ ስስ ጨርቅ ወይንም ነጠላ ብናረግበት ተመራጭ ነው። ስስ ጨርቅ ወይም ነጠላ የምንጠቀመው በደንብ ለማጣራት እንዲረዳን ነው። እንደዚህ ድስቱን አንስታችሁ መገልበጥ ከፈራችሁ ጭልፋ መጠቀም ተመራጭ ነው። አሁን ቂቤያችን ዝግጁ ሆነ ማለት ነው። ከትንሽ ሰዓታት በኋላ ቂቤው ይረጋል። ፍሪጅ ውስጥ ማስገባት ትችላላችሁ። ማንኛውም አይነት ጥያቄ ካላችሁ አስተያየት መስጫው ላይ ጻፉልኝ፣ መልስላችኋለሁ።